አረ በለው የሚገርም ነው ማን ኩምናመን ማጥቶ ሲስመኝ በጣም ደስ ይለኛል እሺ ያና ሼክ ማያረክሽ ነገር ይለ እንደዛ ማለት ሳጩ የሚሄዱ ሴቶች አ መቀመጫቹን አተበሳጩ በሰላም ይኖርበት ምልክት ማስ እኔ ልዩ ማራኪ የሳፈር ስሜ አማላዩ ነው ሰላም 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 ጤና ይስጥልን ቤተሰቦች እንዴት አላችሁ ዛሬም ተመልሼ መጥቻለሁ በዛሬ ቪዲዮቻችን ዝናኛ አስተማሪና መነጋገሪያ የሆኑ ቪዲዮችን እንመለከታለን ትንሽ ጣፋ ብያለሁ 1 3 4 ቀን ጣፋ ብያለሁ ዛሬ ግን ተመልሼ መጥቻለሁ ቤተሰቦች ዘና ፈታ እንላለን ከሁሉም በፊት ግን አስቀድሜ ቪዲዮዬን ከመጀመሪ በፊት በጣም አመሰግናችኋለሁ በጣም ከልብ አመሰግናችኋለሁ 25000 ሞልተናል በጣም ደስ ብሎኛል ከዚህ በላይ እንደምን ይደም ተስፋ አድርጋለሁ 30000 ሞላ የራሴን ኮንቴንቶች መልቀቅ እንደምጀምር ከዚህ ቀደም ነገራችኋለሁ አንዳንዶቻችሁ ደግሞ በውስጥም ኮሜንት ላይም አንዳንዶች ከወዲው ኮንቴንቶችንም መጨመር ወይ ደግሞ መልቀቅ ብትጀምሩ ይያላችሁኝ ነው እስቲ እናያለን ግን ከ25000 ሁላ ሰብስክራይበር የተወሰኑት በሆቴሉ መሰለኝ ተላለ ለቀልድ ነው ያው ማለት 25000 የግድ መመልከት አለበት ይያልኳችሁ አይደለም ያው በሆነ አጋጣሚ ቪዲዮ ላይ ይችላሉ አንዳንዴ አሁን ከዚህ በታች ያለውን ቪዲዮ አይታችሁ ከሆነ ወደ 13000 ተመልክቷል ላይኩን ግን ብታዩ ያስቃል ለምን ላይክ አታረጉም አያስከፍልም እኮ ቤተሰብ አይደለ አያስከፍላችሁም ሐሳባችሁንም ደግሞ እኔ እዚህ ከዚህ መናገረው እናንተ ጋር ሲደርስ ሌላ ትርጉም ከያዘ ኮሜንት ላይ ማስተካከል ትችላላችሁ ቪዲዮ ላይክ ማረጋችሁ እንዳትረሱ ዛሬም ዘናፈታ እንላለን በጣም አነጋጋሪ የሆኑ ጉዳዮችን አብረን እንመለከታለን አብረን ቆይታ እናደርጋለን ቤተሰቦች ላይክዋ እንዳትረሳ ወደ ዛሬ ቪዲዮቻችን እንሄዳለን ኢመለው ጻልጅ በዶንኪ ቲዩብ አችን ላይ ተከስቷል እሺ የትንሹ ታዳጊ እንኳን ወደ ዶንኪ ቲዩብ በሰላም መጣ እንኳን በሰላም ተደረጋሽ እሺ እሱ የትልቅ ሰው ነው እሱ 155 ነው እንኳን በሰላም ቆያችሁኝ እንደዚህ እየተሽሞነሙንከ ይው እምትመልስን እየተሽሞነሙንከ ነው እንኳን ደህና ቆያችሁኝ ሸቱዬ እንኳን በሰላም ተበቃችሁኝ አው ከዛ ስጠይቅህ በስነ ስርዓት ነው ተጠጣው እሺ ባቢዬ ለምጠይቅህ ጥያቄ ትክክለኛው መልስ ትሰጠኛለህ አሁን እሺ በል እሺ እሺ አንደኛ ጥያቄ በህፃንነት ጡት ጠብተን ያደከው ወይስ ምንድነው ጠብተ ያደከው ኑሮ ነው ወይስ ጡጦ ነው ጡጦ ጎበዝ የአምስት አመቱ ታዳጊ አንደኛውን መልስ መልሷል የአንድ ኬክ ሽልማት አለሽ ባቢዬ አጨብጭብ ለራስ ደስታ እንግለጽ እያጨበጨብክ መልሰሃል እኮ ሳቅ ሳቅ ጎበዝ ባቢዬ ሁላችሁም ኮሜንት ላይ እያጨበጨባችሁ ሁላችሁም ቆይ አሁን እናስሞላ ተነስና እና እናስሞላ እና ትቅጠል 18 ሰው እሺ አንቺ ደግሞ ምን ፈለግሽ ወንድ ነው አረ በስማ በስማ በቃ ይሁንሽ والله العظيم يا ورجي اسمعنا مدوشه تذنببنا الله انت قشاش سونا انت كما لمس قلت انا ምን ትላለች እቺ ምን ነው ቅሽ ቢንክ እንደጥራ አደረገሽ አያ ያውና አባቱ ተፈቷኛል አፉስ ነበር ክርችፍችፍ ወንብ በስ ወንዶ ይዘሩ ሰው ተናጋሪ አታርጉ በእናታችሁ አያ ያውና አባቱ ተፈቷኛል ቡርቴ ውሃ ውሃ ተጠጡኝ አቃተኝ ገኝ በባህር ከዘራ ነበር አንጉራ ልጀመበር አንተ አየ ወጣ መርጌታ ወይ ምን ያረጉ ነው ምንድነው ወይ በቢራ ተርሙስ በሳምንት አንዴ ነው የምትመጣው እኮ ልጅ እንኳን በቢራ ተርሙስ ገና በቅርባት ተርሙስ ራሱ ውሃ እኮ እዚህ ጋር እየፈሰሰ ነው ቧንቧ ወይ አላየዋት ማቷም ትንሽ ፀሐይዋ ታውቃለህ አረከው እንደዛ እኮ ብልጦች ነን ቤተሰቦች ኢትዮጵያውያን سنባል ማምለጥ سنችልበት አሁን መርጌታ ምን እንዳስተውሱኝ ታቃላችሁ የአባ ገብራህና የሚባሉ አንዱና የሆነ ጊዜ ራቆታቸውን ከሰራተኛቸው ጋር ተኝተው ሲመጡ ሚስታቸው አይቻቸውና
ከየት ነው የሚመጡት አባ ገብራና ስትል ከጸሎት ውዳሴ እየደገምኩ ነበር አሁን ምናም ሲሉ እንዴ እንዴ ራቆት ሆኖ ነው እንዴ ውዳሴ የሚደግሙ ምናም ስትላቸው አይ ታይስቲ ራቆቴ ነው የበሰማችኝ አሉ ይባላልና ለማምለጥ የተደረገው ነው ለማለት ምን እየተሰማ ነው ውዳታለው ይሁን ካገሪቱ ሁኔታ ይብስ አቤት አቤት ምንድነው ያልከነ ያልከው ሽኝቻታለው ካልሆነ ምላስ ናውጣና መታመት አለ ገልብጠክተት ወዳታለሁ ውጭ ያሉ ሰዎች ድብድብ ያለ ነው ይመስላቸው እንደዚህ አትስብ ነው ወዳታለሁ ጆሮ ይጥሳልን በዚህኛው ጋር በጆሮ ይጥስ ያውጣ ሰላም እንዴት ነህ ሰላም እንዴት ነህ የዘንድሮ ትዳር አያኒ መስከን የጋብቻ ሰርተፍኬት ለመውሰድ ነበር እሺ በቃ ይሄንን ፎርም ሙሉና ተሰጡኛላችሁ እሺ ባባ ወይ ማማ ባባ በስምህ ልጠራ ማማ የኔ እኮ ደስ ይለኝ ነበር ግን ቤተሰቦች እሺ ከፋቸዋል እነሱን ከማስከፋ ደግሞ ሞቴን እመጣለሁ ባባ ምን አለበት እሺ ብትለኝ አይሆንም አልኩሽ እኮ እሺ በቃ ካልክ ማማ ፎርሙን እየሞላለሁ እንዳይደክምሽ እሺ ባባ ይሄው እኔ የምለው አመሳስዬ መፈረም ይችላል ማማዬ ከሚደክማት እንደዚህ አይነት አሰራር የለም በቃ ፈርሚ ማማ እኔ የምለው መች ደርስልና ከስድስት ወር በኋላ ይደርስላችኋል አሁን ለሻይ ወጣለሁ ዲ እስከዛርስ አይቆዩ ሄሎ ሄሎ ጋሽ በቂ የጋብቻ ሰርተፍኬቱ ደርሶላችኋል መታችሁ ሰሉ አረ የመጪህን ጋሽ በቂ ተፋታን አይሁን የፍቺውን ሰርተፍኬት አዘጋጅልኝ ያው ከሪፎርሙ በኋላ ለስራው ቀጥፍና ሲባል የፍቺውንም ጎን ለጎን አዘጋጅቼላችሁ በጣም አሪፍ በቃ ካዲሱ አማማ ጋር መጣለሁ በቃ መልካም እሺ ለሻይ ከመውጣቴ በፊት ገና ለገና ሰው ይፋታል ብሎ የጋብቻ ወረቀት ያዘጋጁና የፍቺውንም ወረቀት ጎን ለጎን አስባቸዋል በነገራችን ላይ እንደ ባልና ሚስቶች ብዙ ጊዜ እንደ ተጋቡ አይሆኑም አይነት ነገር ነው ያየነው ግን እኔ ይገረመኝ የቀበሌዎቹ ናቸው እንጂ የትዳር ማረጋጫ ወረቀት ሳይዘጋጁ የፍቺውንም ጎን ለጎን አራ ነፍሳቸው ይማርም እኮ ያጃሞጂ ቢያለው እኮ ነው እና ምን ፈልጋ ማጣ አይ ቲክቶክ ላቆም ስለሆነ ልንገራችሁ ብዬ ነው ባካሽ ይጋላገርካን ቻባል ካሽ ሰላም እሺ ወሻውን ቲክቶክ ራስ ያልፋል እንኳን ሜደራ አራውናት ሲነ በጣም ተገራጋሪና ያን እንት እንዴ እስኪ ሽግርግ ነው እንዴ አንተ ቲክቶክ አቆመላልከም እንዴ አሁን አይ የጀሞጅብነቴንማ መቼም አላቆም ደኛም ከውሻም ጋር ልታደርግ የምትችለው ነገር ምን ሊሆን ይችላል መዝናናት ከውሻ ጋር መዝናናት ደስ ይላል ለዚህ ሆነ መዝናናት ከውሻ ጋር ድራፍት ይደረግ እንዴ ነው ቪው እንዴ ነው የነጺ ነቆራ አዛ ሆኖ ነው የሚመጣለት በቃ ሰሚልኝ ብቻ ና ባውስ ይርሳል ማይኒንግ ስሜት ተስፋ እንግሊሽ ላንጉዌጅ እንደል ትሬተር ይባላል ታባት ኮቨስ ሶ ሃው ዋዝ ዩር ላ ካምፓስ ላይፍ ኦ ኢት ዋዝ ሶ ጉድ አይ ዶንት ኖ ኢት ዋዝ አሜዚንግ ዋት ኢዝ ኮሮና ቫይረስ ጠያቂው ራሱ ያዝ ያደርጋል ኮሮና ቫይረስ ኢዝ ናት አካ ትናትዋት ቀሌ ላንጀምር እሺ what about each of it what is it each of it ወይኔ ሌላ ጥያቄ ስለቃ ይቀርብ እንዴ ምንድነው ይቀርብ ምን ነው እንግሊዝኛ እንትና ተመረቀልሽ እንዴ እናሳለሽ ሞክሪ የተወሰነ ያክል እሺ ያሰበሽ ነው እንግሊዘኛ ያሰበሽ ነው እሺ አባ መልሴን ስጠኝ ቆይ መልስላል ተረጋጋ 200 ብር ነው የሰጠውክ መልሴን ስጠኝ አንተ ምንድነው አትረጋጋ መልሴን ስጠኝ ያልኩህ እኮ እንዴው ሙረድ ምን ለማለፍ ፈልገህ ነው ፖሊስ አቤት እዛኛው ታክሲ ውስጥ ነበርኩኝ 200 ብር ሰጥቼው መልሴን ስጠኝ ስለው ሳይመልስልኝ ወርወሩ አስወረደኝ በጣም ትልቁ ወንጀል ነው የሰራው ቶሎ አስመልስልሃለሁ እዚሁ ጠብቅ እሺ እሺ
ገንዘብህን እንካ እሺ አመሰግናለሁ ወዴት ነው አመሰግናለሁ አሁን ቀልደን ተውና እንደዚህ ለፈውበትን 700 ብር ስጠኝ እሺ እስኪ ንገሪ ምክንያቱም ሚገርም እኮ ነው የመለሰው 200 ብር የሚጠይቀው 700 ቱም እንዴ ነበር የህፃናቶች አንድ እንቅስቃሴ ነበር ይዝም አይደለም የሚል የወንድና ሴቶች ህፃናቶች መደፈር ላይ በዛ እንቅስቃሴ ሰዓት ነው እሱም እንደዚሁ በአንድ በጎ አድራጎት ውስጥ ይሰራል የበጎ አድራጎት ስራ ሁለታችንም የምንሰራው እሱ እንደውም ከ14 አመቱ ጀምሮ ቀይ መስቀል ላይ ያገለገለ ያደገ ሰው ነውና በዛ ነው ያንን ስራ እየሰራሁ ያለ ነው በዛ አጋጣሚ መስመር ላይ ተዋወቅን ስለዚህ ከአንድ ባህር ነው ተቀዳነው ነው የምትዩ እንደዛ በለ አንድ ባህር ላይ መግዲ ለማሰራት ያለችው ፕሮጀክት አልቆ ለማየት ያብቃን ነው የሚያስብለው እውነት በጣም ደስ የሚል ታላቅ አርቲስት ነች ስለባሏም ተናግራለች ግን የጀመረችውን ፕሮጀክት አይተን ደግሞ ከዚህ የበለጠ ከፍ ከፍ እንደምናረጋት ሌሎች አርቲስቶችም ከሷ እንደሚማሩ ተስፋ አደርጋለሁ ከተማ በተሎ ወይ ቤት ያራት ኪሎ ራኪሎ ይጥነች ከናዝሬት ቱ ክላይ ምንስቴሩን ዘፋኝ ያረጉት እኮ እኔና ሳያን የተገናኝ ፒያሳ ላይ አሁን ፒያሳ የለም እየፈረሰ ነው የኤክስን ቤት መንግስት ሲያፈርሰው ይላል ተመልከቱት ወንድ ልጅ ወንድ ልጅ ደግሞ ሳውት ኖር አስቧል ከሷ ጀምር ግፈኛ ቬሮኒካ ነይ ልጅሽን ውሰጂ ምን አይነት ልጅ ነች በእናታችሁ አክቲንግ አንደኛ አንደኛ የምር እት ማግዲ በቃ ተመስጣለች እንደጉድ አንተ ጥላቢስ መጣ ብራዘር እንዲህ አብጠ ምናምን ገዝፈ ምናምን ነገር እዛ ጋር ቁጭ ብለህ ቻከስ መተላከፍሉ ምንሽ ብራዘር ኢየሱስ ክፍለ ከተማ ፋራ ሳይክልም እንነዳል ወናከ ነው ሚካኤል ምየ ማርያምን በል ዋናም መቸና ምንድነው ብረት በጠጣና ባነሳ አረኩ አንተ ለምክርም ለቡጢም አትወርም እኮ አሁን ላንተ ለቡጢት ሆናለህ በርግማን አልደፋል ታጋሴ ዲዝ ዳይመንድ እንኳን የሳፋሪ ልጆች የዳይመንድ ፏፏቴ ሆኑ ሴቶች ላይ ቀርቶ ሱዳን ያሉ ሴቶች ላይ እንድደርስ አልፈቅድልም ጅላንፎ ቁመት ብቻ ፊቱ ሌባ ፊት ነው አዋራኝ አዋራኝ ዮሬ ያትጾብኝ አዋራኝ አላዳምጥህ የልጃው ልጅ 9 ወር ተረግዞ አይደለም በአስር ብር ተገዝቶ አያዋጣ ቆዳ ቆረ ቆዳ ቆሻ ውጣ ግቡ ግቡ የሞላ የሞላ ወንበር በአራት እግር በስ የታክሲ ላይ ትይንት አባ በእናት እስቲ መስታወት ክፈት ሞቃት የሆነ ሽታ ብቤ ምናምን ሰወርድ ሰጥሃለሁ ማን ረዳት መልሴን አሰጠኝም መልሴን ስጠኝ እያልኩ ነው ቆይ ጋሽ ዝርዝር አልሞላም ብሎኝ ነው ልብ አድርጉልኝ መልሴን ስጠኝ ብያለሁ ዛሬ አንድ ብር ቢጎለኝ እኮ አታሳፍሩኝም እናንተ ብትሆኑ አሁኑኑ መልሴን ስጠኝ ስልኬ ስልኬ ወራጅ ይያልኩ አይደል እንዴ አከነሽና ሸዋዬ ጫፍ ላይ ያዝልኝ አንተ ወይ ማዘር ዳሪ ያዝና ይወርዳሉ ምንም አያገባኝም እኔ ልባርጉልኝ በኋላ ልባርጉልኝ በኋላ ወራጅ ይያልኩ ነው ጫፍ ላይ ያዝልኝ ተዋንተ ልጅ ወራጅ ወይ ዋው የሚሉሻላችሁ ከለርሽ ቀለምሽ ዋው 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 የሚሉሻላችሁ እንዴት እንደምታምሪ ወይኔ በእናትህ እስቲ ዝም በል ምን አለበት ሌላ ታክሲ ጠብቂ ብሄድ እዚህ ዱካ ላይ ከመቀመጥ እጭ ሳናደድ እኔ ራሴ ምንድን ነው ቦክሰሩ እንዳታወልቅ ተብሎ ነው የተሰጠው? አዎ እንደዛ መሆን አለበት። አባቴ እዚህ ጋር ወረጅ ተሻግሮን ተጠብቀሻለን ትራፊኮች አሉ። ወረጅ ወረጅ ወረጅ። እሱ የበናት ለሁለተኛ ጊዜ ሊይዘኝ ነው። እጭ በቃ ያቅቅል ግጫውና እንሂድ። ዛሬ ሚስቶች ባሎቻቸው ይለያሉ ወይስ አይለዩ? ይሄን ደግሞ ምናረግበት ምንድነው? ፊት ብቻ በመንካት ነው ጸጉር መንካት አይቻልም። ሳምንቱ እንግዲህ የሚቀርበው እንታወቃለን ወይ የተባለው ኢቢኤስ ላይ የሚቀርበው በፊት አሪፍ ነበር ደስ ይል ነበር እውነት ባልና ሚስቶች ይተዋወቃሉ ወይ የሚያስብሉ ጥያቄዎች ናቸው የሚዘጋጁት አሁን ግን በጣም ከባባድ ጥያቄዎች ናቸው ከሳምንት ሳምንት የሚጠየቁት እንደዚህ ፍሬንዶች ሰብሰብ ብለንም ስናወራ ከኢቢኤስ ማንወዶ ብዙ ጊዜ ምናምን ብለንም እናወራው
እንታወቃለን የሚባለው ፕሮግራም በጣም በጣም አሳፋሪ ጥያቄ ነው የሚጠይቁት። ምንም ውሸት የለውም። በዚህ በባለፈው ሳምንትም ጥንዶችን አቅርቦ ያሉት ነገር ላይ እስቲ የሆነ ነገር እንስማና ሐሳብ እንሰጣለን። ግን ማደግነቱ አላስቆማችሁም ባላንስ አርጋችኋል ማለት ነው። ቀደግነ 3 አመት በትዳር አራና አልተጋባንም እና አይ አልተጋባንም። ቆይ ቆይ እንግዲህ አንያሰዱኝ ይላችሁ ነው ዘመኑ ሰው አይደለም። እሺ ስለዚህ አሁን አንተ አብራሽ ኑሩ እንደተባለት ፊያንሴ ይሄው አለመጋባታቸው ራሱ አጣቀም ጠግብለው ነኝ አልተጋባ። ቀደም ሲል ያያችሁት ቪዲዮ በኢቢኤስ ፕሮግራም ከተላለፈ በኋላ ብዙዎች ይሄ ከሃይማኖታችን ከባህላችን እና ከሞራላችን ጋር የሚጻረር ነገር ነው ሊበረታታ አይገባም ብለው ቪዲዮ ሲሰሩበት አይቻለሁ። ስለዚህ ነገር ህግ ምን ይላል? እንግዲህ የሀገራችን የቤተሰብ ህጎች ስለዚህ ነገር ሳይጋቡ እንደ ባልና ሚስት መኖር ህጋዊ ጥበቃ ተደርጎለት ይገኛል። ይህም የሆነበት ምክንያት ህጋዊው አስቀድሞ ይሄንን ህግ በሚያወጣበት ጊዜ ሳይጋቡ እንደ ባልና ሚስት መኖርን ጥበቃ ሲያደርግ የተለያዩ ነገሮችን ከግምት ውስጥ በማስገባት ነው። ይሄውም ለመጋባት ጥሎሽ ለመጣል አቅማቸው የማይፈቅድ ወይም ደግሞ ለመጋባት ተስማምቶ ቤተሰቦቻቸው ያልተደሰቱበት እንደሆነ ከዚህም ባሻገር እንደ ባልና ሚስት እየኖሩ ልጅ ቢወለድ ለዛ ጥበቃ ለማድረግ ተፈልጎ ይህ ህግ ጸድቆ ይገኛል። ታዲያ በዚህ ግንኙነት ልጅ ቢፈጠር አባትና እናት በቤተሰብ ህግ ስለመወለድ በተባለው ልክ እናትና አባቱን ህፃን ልጅ እንዲያቅ ይደረጋል። ከዚህም ባሻገር 3 አመትና ከዛ በላይ አብሮ ከኖሩ በዛ ግንኙነት ውስጥ ያፈሩት ሀብት ንብረት የጋራ እንደሆነ ይገመታል። ስለዚህ እንደ ባልና ሚስት አብሮ መኖር በሀገራችን የቤተሰብ ህግ ጥበቃ የተደረገለት ህጋዊ ውጤት የሚያስከትል ግንኙነት ነው። አመሰግናለሁ። ህግ ያለውን እንግዲህ ብንቀበለውም ህግ ያለው ጉዳይ ሳይሆን አንድ ፕሮግራም ላይ የሆነ ሰው በተለይ የቢሰንም ያህል ላይ ሲቀርብ የሆኑ ጥንዶች ሲቀርቡ የግድ ባለ ትዳር መሆን አለባቸው ጥንዶች መሆን አለባቸው የሚሉ መስፈርቱን ራሳቸው ናቸው የሚያቁትና just እዚህ ጋር ያገኘነው አንድ ስታት አንድ የሰውየውን ወይ ደግሞ የ እንግዶችን ባክግራውንድ አለማወቅ ትልቅ ስተት ነው ሌላ ነገር ይፈጥራል። ሁለተኛ ደግሞ ስክሪኑ ላይ ምን እንደምትመለከቱት ጉርሻም እንዳወጣው በዚህ ሳምንትም ደግሞ ምን አቀረቡ የሌላ ሰው ፊት ሴቶች ይዳብሱና ባሌ ነው አይደለም ብሎ ይለያሉ። ይሄ ከባድ ነው። እስቲ ባልሽን ወይ ደግሞ ባለቤትሽን ሌላ ሴት ነካክታ ፊቱን አይ ባሌ አይደለም ብላ አልፋ ሌላ ሴት ነካካ ምን አይነት ፊሊንግ ይሰማሻል? ሴቶች እዚህ ላይ መሳተፍ ትችላላችሁ፣ ግን ትክክል አይደለም። የምር እውነት ለመናገር ትክክል አይደለም። ሌላው ቀርቶ የሚጠየቁ ጥያቄዎች ራሱ እንደምትመለከቱት ነው ፊት ነው አይደለም አለች። ተመለከቱ ሌላ ሰው ዳብሳ አራሱ ተራሱ እንግዲህ እንደተመለከታችሁት ነውና በጣም ከባድ ነው ይሄ ነገር። መቅረት ያለበት ድርጊት ነው ብዬ ነው የማስበው። ሌላው ቀርቶ ጥያቄ ሲጠይቁ ምን ይላሉ? አንቺና ባለቤትሽ አልጋ ላይ ከወጣችሁ በኋላ ምን ታደርጋላችሁ የሚሉ ጥያቄዎች መልሱ ጥያቄው ነው ጥያቄ ነው የሚጠይቀውና ይሄንን ቲቪ ቻናል ወይ ደግሞ ይሄንን ቲቪ ፕሮግራም የሚመለከቱ ከህፃናት እስከ ተላልቆች ቢስ ደግሞ የሀገራችን ቁጥር አንድ ማለት ይችላል ለኔ ማለት ነው ለእናንተ ላይሆን ይችላል ቁጥር አንድ ቲቪ ቻናል ነው በመዝናኛ ረገድ በማህበራዊ በኩል። አንዳንዴ ደግሞ እንደዚህ አይነት ስተቶች ሲመጡ እቺን ነገር ማረም አለባቸው ብዬ አስባለሁ። እናንተስ ምን ትላላችሁ? ሐሳባችሁን ኮሜንት ላይ በነጻነት ማስፈርት ትችላላችሁ። ካፎይ ሲሟንም ሲምቱም ይቀበላል። ካፎይ ሲሟንም ሲምቱም ይቀበላል። ስራ ያለ ዘመር ስታጡ በፈጣሪ ስራ መግባት ጀመራችሁ? ቪ ነኝ ማ አንቺ አላጥሽም ማን አልሰሞሽ ቪ ማለት ለመላው የኢትዮጵያ ህዝብ ነግሮ ፋራ ነው ማለት ነው። ይሄ ልጅ ጀለስ መጣች። ተመስጣለች። አቤት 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 እኔ በር ላይ ነው ምሽነው? ምንድን ነው? እኔ በር ላይ ነው ምሽነው ንገረኝ። እና የት አባቴ እየልሽ ነው? ኩላሊት እኮ ውድ ነው። ኩላሊት ለምን አትፈነዳም? እኔ በር ላይ ነው ምሽነው ንገረኝ። እንዴ እንዴ አንተ
የራስ ነው ምን ነው የሚያከለው ና ና ና ቤት ገብተህ ትወጣለህ ና አንተ ና ይመቻችሁ እንግዲህ ቤተሰቦች ዛሬ ቪዲዮ ይሄንን ይመስላል እንግዲህ ዘና ፈታ እንዳላችሁ ምንም ጥርጥር የለኝም እስቲ ቀን በቀን በዚህ ሳምንት ልምጣ ሰኞ ትናንትና አልመጣሁም እሰራለሁ ብዬ ማታ ገብቼ ቪዲዮ ልሰራ ስል አይለኛን ቅልፍ ያዘኝ ተኛው ቀን በቀን ለማምጣት ሞክራለሁ እስቲ ከዚህ በኋላም ደግሞ እንግዲህ 25000 ደርሰናል 30000 ደርስ ድረስ እንደምታግዙኝ ተስፋ አድርጋለሁ ፕሊዝ ቪዲዮ ላይክ አድርጉ ሐሳብ አስተያየቶቻችሁን ኮሜንት ላይ ማስቀመጥ ትችላላችሁ ቀጣይ በተሻለ ቪዲዮ አገኛችኋለሁ እስክንገናኝ ሰላም እግዚአብሔር ይባርካችሁ ጋር ይመቻችሁ ቻው